ውድ የቻናሌ ቤተሰቦች እንደምን ሰነበታችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ይዤላችሁ የመጣሁት ለፍሬሽማን ኮርስ እና ለ11ኛ ክፍል ደግሞ 11ኛ ክፍልም ተምራችሁታል። ለ11ኛ ክፍልም ለፍሬሽማን ኮርስ የሚሆነውን ማቴማቲካል ሪዝኒንግ ነው። ከሱ የተወሰነ ፓርቱ እናያለን፣ ሎጂካል ኮግኒቲቮችን እናይና ቀጣዩን በሌላ ክላስ እናያለን ማለት ነው። እስከ መጨረሻው ተከታተሉኝ። ቻናሌን ላይክ እና ሰብስክራይብ ማድረግ እንዳትረሱ። እሺ፣ በመጀመሪያ ዋት ኢዝ ስቴትመንት። አሁን ስቴትመንት የሚል አለ መጽሐፋችሁ ላይ እና መጀመሪያ ስቴትመንት ማለት ምን ማለት ነው የሚለውን እናየዋለን። እሺ፣ ስቴትመንት ስቴትመንት ወይም ፕሮፖዚሽን ይባላል። ፕሮፖዚሽን ኦኬ። ስቴትመንት ኦር ፕሮፖዚሽን ማለት ሴንተንስ፣ ማንኛውም ሴንተንስ ዛት ሃዝ ትሩዝ ቫሉ። ትሩዝ ቫሉ ያለው ሴንተንስ ሁሉ ስቴትመንት ወይም ፕሮፖዚሽን ይባላል። ትሩዝ ቫሉ የምንላቸው አይዘር ትሩ ኦር ፎልስ ማለት ነው። ትሩ ኦር ፎልስ። ኦኬ፣ ፎልስ ወይም ትሩ ልንለው የምንችለው ማንኛውም ሴንተንስ ስቴትመንት ይባላል። ኤግዛምፕል፣ ለምሳሌ አምስት ሲደመር ሁለት እዚህ ኢኳል ቱ ሰቨን፣ አምስት ሲደመር ሁለት ሰባት ነው። ዜርፎር ኢት ሃዝ ትሩ ቫሉ፣ ትሩ ነው የዚህ። እሺ፣ አምስት ሲደመር ሁለት ዘጠኝ፣ አምስት ሲደመር ሁለት ዘጠኝ አይደለም። ዜርፎር ትሩዝ ቫሉ ያለው ይህ ፎልስ ነው። ሌሎችም አሉ። ለምሳሌ አዲስ አበባ ኢዝ ዘ ካፒታል ሲቲ ኦፍ ዘ ካፒታል ሲቲ ኦፍ ኢትዮጵያ ቢባል ይሄ ሁሉ ትሩዝ ስቴትመንት ትሩዝ ቫሉ አለው። ዜርፎር ስቴትመንት ነው ወይም ፕሮፖዚሽን ነው ልንለው እንችላለን ማለት ነው። ታዝ ትሩዝ ቫሉ ኦፍ ትሩ፣ ትሩዝ ቫሉ የዚህ ትሩ ነው። አዲስ አበባ ዘ ካፒታል ሲቲ ኦፍ ኢትዮጵያ ነው። ለምሳሌ ሌላ ስቴትመንት ወይም ፕሮፖዚሽን ያሉን ብናይ፣ ለምሳሌ ዌልካም፣ ዌልካም ቢል ይህን አይዘር ትሩ ወይም ፎልስ ማለት ስለማንችል ይሄ ስቴትመንት ወይም ፕሮፖዚሽን ሊሆን አይችልም ማለት ነው። ዴርፎር ኢን ጀነራል ስቴትመንት ወይም ፕሮፖዚሽን የምንላቸው ዴይ ሃቭ ዘ ሴንተንስ ዛት ሃቭ አ ትሩዝ ቫሊዩ አይዘር ትሩ ኦር ፎልስ። ትሩ ወይም ፎልስ እንላቸው የምንችለው ማንኛውም ሴንተንስ ስቴትመንት ወይም ፕሮፖዚሽን ይባላል። ከዚህ ቀጥሎ ቤዚካሊ ለዚህ ቻፕተር ወሳኝ የሆኑት እናያለን። እነዛ ምንድን ናቸው? ሎጂካል ኮኔክቲቭስ ናቸው። ሎጂካል ኮኔክቲቭስ ሎጂካል ኮኔክቲቭስ ሎጂካል ኮኔክቲቭስ የምንላቸው ኦልሞስት አምስት ወይም እንደዛ ይደርሳሉ። እነዛን በቀለል አድርገን በትንንሽ ኤግዛምፕሎች እናያለን ማለት ነው። ለምሳሌ የመጀመሪያው ኔጌሽን ነው። ኔጌሽን ኦኬ፣ ሲምቦሉ ይሄ ነው። ኔጌሽን ይሄ ነው። ኔጌሽን ማለት ኖት ማለት ነው። ለምሳሌ አሁን እያወራን ያለ ነው ስለ ፕሮፖዚሽን ወይም ስቴትመንት ነው። ከዚህ በኋላ ሙሉ ቻፕተሩ የሚሆነው አይዘር ትሩ ወይም ፎልስ ስለሚባሉ ስቴትመንቶች ነው። ስለዚህ እዚህ ጋር ኔጌሽን ማለት ኖት ማለት ነው። ዜርፎር ትሩ የሆነውን ስቴትመንት ፎልስ እናደርጋለን ኔጌሽን ከተጠቀምን፣ ፎልስ የሆነውን ስቴትመንት ደግሞ ትሩ ኦፖዚቱን መጠቀም ማለት ነው። ለምሳሌ ሌት ኤ የምትባሏ ትሩ ስቴትመንት ቢኖራት፣ ኤ የምትባሏ ትሩ ስቴትመንት ወይም ኤ የምትባሏ አዲስ አበባ ኢዝ ዘ ካፒታል ሲቲ ኦፍ ዘ ካፒታል ሲቲ ኦፍ ኢትዮጵያ ቢሆን የዚህ ስቴትመንት ትሩዝ ቫሉ ትሩ ነው። ዜርፎር ኔጌሽን ኦፍ ኤ ማለት ኖት ኤ ማለት ነው። ኔጌሽን ማለት እንዳልኳችሁ ኖት ማለት ነው። ይህች ምስል የኔጌሽን ምልክት ነች። ኔጌሽን ኦፍ ኤ ማለት ኖት ኤ ማለት ነው። ኖት ኤ ማለት ኖት ትሩ ማለት ነው። ኖት ትሩ፣ ኖት ትሩ ማለት ምን ማለት ነው? ፎልስ ማለት ነው። ዴርፎር ኔጌሽን ከተጠቀም ኔጌሽን ኦፍ ኤ ከተባለ የኤ ትሩዝ ቫሉ ተሰጥቶናል፣ ትሩ ነው። ዴርፎር ኔጌሽን ኦፍ ኤ ማለት ኖት ትሩ፣ ኖት ኤ ማለት ነው። ዴርፎር ኖት ትሩ ማለት ፎልስ ይሆናል ማለት ነው። ለምሳሌ ሌላ በትሩዝ ቴብል እንይ። በትሩዝ ቴብል ኦኬ፣ ትሩዝ ቴብል እንስራና ትሩዝ ቴብል ኦልሬዲ ታውቁታላችሁ የፍሬሽማን ኮርስ የምትወስዱ ተማሪዎች፣ ትሩዝ ቴብል 11ኛ ክፍል ያለ። እሺ፣ ትሩዝ ቴብል ለምሳሌ እና ኔጌሽን ኦፍ ኤ አድርገን እንይ። ለምሳሌ የኤ ትሩዝ ቫሉ ትሩ ትሩ፣ ፎልስ ፎልስ ቢሆን ኦኬ። እሺ፣ ኔጌሽን ኦፍ ኤ ማለት ኔጌሽን ኦፍ ትሩ ማለት ነው። ኔጌሽን ኦፍ ትሩ፣ ኔጌሽን ኦፍ ትሩ ማለት ኖት ትሩ። ኔጌሽን ካለች ሁሌም ቢሆን ኖትን ነው ማሰብ ያለባችሁ። የኔጌሽን ምልክት ይች ነች። እሺ፣ ኖት ትሩ፣ ኖት ትሩ ማለት ምን ማለት ነው? ፎልስ ማለት ነው። ዜርፎር ኤፍ በካፒታል ኤፍ ባይ ዘ ወይ እዚህ ጋር ትሩ በካፒታል ቲ ነው የሚወከለው፣ ፎልስ ደግሞ በካፒታል ኤፍ ነው ማለት ነው። እሺ
አሁንም negation of true negation of a ማለት negation of true ነው false ይሆናል negation of false negation of false ማለት ምን ማለት ነው not false not false not false ማለት true ማለት ነው therefore እዚህ ጋር true እናደርጋለን እዚህ ጋርም በተመሳሳይ true እናደርጋለን ማለት ነው therefore basically negation ማለት not ማለት ነው ሲምቦሉም ይሄ ነው እቺን ማለት ብቻ ነው የምትጠብቀው negation ማለት not ነው ሲምቦሉ ይሄ ነው true ከሆነ false ይሆናል false ከሆነ ደግሞ true ይሆናል ማለት ነው negation ካለ እሺ አሁን ወደ ሁለተኛው ሎጂካል ኮኔክቲቭ እንዳል ሁለተኛው ሎጂካል ኮኔክቲቭ ኦኬ ኮንጃንክሽን ይባላል ኮንጃንክሽን ወይም end statement ይባላል በዚህ ጊዜ ደግሞ statementታችን true የሚሆነው true የሚሆነው if both statements are true ሁለቱም statementዎች true ከሆኑ ብቻ ነው true የሚሆነው አንዱ false ከሆነ ወይም ሁለቱ false ከሆኑ በconjunction የተያዙ ሁለቱ statementዎቻችን false ይሆናሉ ማለት ነው ለምሳሌ let a true's value true ነው እንበል የb true's value true ነው የa true's value true ነው የb true's value true ነው እሺ እዚህ symbol መያዝ አለባችሁ የend symbol የconjunction ወይም የend symbol እቺ ነች እሺ therefore a and b ቢባል የa and b true and true ማለት ነው therefore both are true true የሚሆነው if both statements are true ሁለቱ statementዎች true true ከሆኑ therefore በend የተያዙት ወይም በconjunction የተያዙት ሁለቱ statementዎች value true ይሆናል ማለት ነው እሺ ሌላ ለምሳሌ የa false ይሆን የb true ይሆን therefore a and b ብትባሉ false and true ማለት ነው false and true ማለት እዩት እዚህ ጋር በconjunction የተያዘ statement true የሚሆነው ሁሌም ቢሆን ሁለቱ statementዎች true መሆን አለባቸው therefore እዚህ ጋር false and true ነው ያለ አንድ false አለ therefore የዚህ statement resultው false ይሆናል ማለት ነው ስለዚህ in general መያዝ ያለባችሁ true and true ሲሆን ብቻ ነው ምን የሚሆነው statement value true የሚሆነው ማለት ነው therefore true and true ከሆነ true ከዛ ውጪ ከሆነ ለምሳሌ true and false false and true false and false ቢሆን በዚህ ጊዜ ምን ይሆናል false ይሆናል ማለት ነው እሺ በtrue table ማየት እንችላለን እሱ ቀለል ይላል ይመስለኛል true table እንስራና እሺ true table ለምሳሌ a እና b የሚባሉ statementዎች ቢኖሩን እዚህ ጋር ደግሞ a and b ቢኖር እሺ ታያል ይመስለኛል ኦኬ እንደዚህ ቢሆኑ ለምሳሌ የa true false false ቢሆን እሺ የb ደግሞ true false ቢሆን true and true ይሄ ማለት a and b ማለት true and true ከላይ እንደጠቀስኩላችሁ true የሚሆነው በconjunction የተያዘ statement ሁለቱም statementዎች true ሲሆኑ ብቻ ነው ከዛ ውጪ ከሆነ false ነው የሚሆነው ብያለሁ therefore እዚህ ጋር በconjunction በend statement ነው የተያዙት true and true ነሽ true and false አንድ false ስላለ true and false therefore የዚህ statement value false ይሆናል ማለት ነው ለምን አንድ false እዚህ ጋር ገብቷል በend statement ጊዜ ሁለቱም true ሲሆኑ ብቻ ነው true የሚሆነው ብያቸዋለሁ therefore እዚህ ጋር false ይሆናል ማለት ነው እዚህ ጋር false and true ነው የሚሆነው false and true በተመሳሳይ false and true false ነው የሚሆነው ለምን እዚህ ጋር አንድ false አለች therefore false ይሆናል false and false ሁለቱም false ናቸው therefore true valueያችን false ይሆናል ማለት ነው therefore በtrue table እንደዚህ አድርጋችሁ መለማመድ ትችላላችሁ ስለ conjunction ጨርሰናል ሶስተኛ እሺ በሶስተኛ ደረጃ የምናየው disjunction ወይም ደግሞ or statement የሚባለው ማለት ነው ሲምቦሉ v ነው የሚመስለው እሺ ይሄ ደግሞ ከዛ ተቃራኒ ነው ከማለት በconjunction ጊዜ ምንድነው ያልነው true የሚሆነው ሁለቱ statementዎች true ሲሆኑ ነው ያልነው በዚህ በor statement ጊዜ ደግሞ false የሚሆነው ሁለቱ false ሲሆኑ ነው ከዛ ውጪ true ይሆናል ማለት ነው እሺ false ይሆናል ከዚህ ውጪ ያለው false or false ከሆነ false ይሆናል ከዚህ ውጪ ያለው
አንዱ ስቴትመንት ትሩ ሌላው ፎልስ ሁለቱ ትሩ ከሆኑ ትሩ ነው የሚሆን ትሩዝ ቫልዩአችን ለምሳሌ ፎልስ ኦር ትሩ ፎልስ ኦኬ ትሩ ኦር ፎልስ ትሩ ኦር ትሩ ከሆነ ትሩ ይሆናል ማለት ነው በኦር ስቴትመንት ጊዜ ዴርፎር እዚህ ጋር መያዝ ያለባችሁ በቅድሙ በኮንጃንክሽን ጊዜ ምንድን ነው ያልኳችሁ ሁለቱ ትሩ ሲሆኑ ብቻ ነው ትሩ የሚሆነው ከዛ ውጭ ያለው ሙሉ ፎልስ ነው የሚሆነው በዲስጃንክሽን ጊዜ ደግሞ ሁለቱም ፎልስ ሲሆኑ ብቻ ነው ፎልስ የሚሆነው በትሩ ስቴብል ብናየው የተሻለ ይመስለኛል እሺ ትሩ ስቴብል እሺ ለምሳሌ ኤ ቢ እና ኤ ኦር ቢ እሺ ትሩ ትሩ ፎልስ ፎልስ እናድርግ እሺ የቢን ደግሞ ትሩ ትሩ ፎልስ ትሩ ፎልስ እናደርገው እሺ ትሩ ኤንድ ትሩ ትሩ ኦር ትሩ እሺ ትሩ ኦር ትሩ እዚህ ጋር እንዳሳየዋችሁ ፎልስ ሁለቱም ፎልስ ሲሆኑ ብቻ ነው ፎልስ የሚሆነው ብያችኋለሁ ከዛ ውጭ ያለው ስቴትመንት ቫልዩ ትሩ ነው የሚሆነው ዴርፎር እዚህ ጋር ትሩ ኤንድ ትሩ ስለሆነ ትሩ ኤንድ ትሩ ትሩ ይሆናል ትሩ ኤንድ ፎልስ ትሩ ይሆናል ትሩ ፎልስ ኤንድ ትሩ ትሩ ይሆናል ፎልስ ኤንድ ፎልስ ባለበት ብቻ ነው የዚህ ቫልዩ ፎልስ ሊሆን የሚችለው ማለት ነው ዴርፎር ቤዚካሊ ማየት ያለባችሁ ነገር ፎልስ ኤንድ ፎልስ ከሆነ ብቻ ነው በዲስጃንክሽን ጊዜ ፎልስ ሊሆንልን የሚችለው ሪዛልታችን ከዛ ውጪ ግን ትሩ ነው የሚሆነው ማለት ነው በኮንጃንክሽን ጊዜ ቀደም እንደነገርኳችሁ ሁለቱም ትሩ መሆን አለበት ትሩ ለመምጣት በዲስጃንክሽን ጊዜ ደግሞ ሁለቱም ፎልስ መሆን አለበት ፎልስ ለመምጣት ማለት ነው ዘፎር ሶስተኛውን በዚህ መልኩ ተራሩት ኤግዛምፕሎች መጻፋችሁ ሊያሉ እነሱን ማየት ትችላላችሁ ከዛ ውጪ ጥያቄዎች ካሏችሁ ኮሜንት ቦክስ ጋር አስቀምጡልኝ በቻልኩት ፍጥነት ለመመለስ ሞክራለሁ ማለት ነው እሺ አራተኛው implication ነው implication ማለት ምስሉ ይሄ ነው implies ይሄ ምስል implies ይባላል implies እሺ therefore ይሄ ደግሞ false የሚሆነው false if and only if true implies false true implies false የሚል ምልክት ካለ ብቻ ነው ይሄ statement false የሚሆነው ከዛ ውጪ ያለው ሙሉ ስቴትመንታችን ትሩ ይሆናል ማለት ነው ይሄንን በተመሳሳይ በትሩ ስቴብል ብነው የተሻለ ነው ብያስባለሁ እሺ እሺ ኤ ቢ ኤ ኢምፕላይስ ቢ እሺ ትሩ ትሩ ፎልስ ፎልስ እንደዚህ እናደርግና እሺ ትሩ ፎልስ እዩት ትሩ ኢምፕላይስ ፎልስ ካለ ብቻ ነው ፎልስ የሚሆነው ከዛ ውጪ ያለው ትሩ ነው ይሄ ማለት ትሩ ኢምፕላይስ ትሩ ትሩ ነው ፎልስ ኢምፕላይስ ትሩ ትሩ ነው ፎልስ ኢምፕላይስ ፎልስ ትሩ ነው እነዚህ ሶስቱ ትሩ ናቸው ከዛ ውጪ ግን ፎልስ ሊሆንልን የሚችለው ስቴትመንት አንድ ስቴትመንት ብቻ ነው ያ ምንድነው ትሩ ኢምፕላይስ ፎልስ ሲሆን ብቻ ከዛ ውጪ ያለው ሙሉ ትሩ ይሆናል ማለት ነው እሺ እዚህ ጋር ትሩ ኢምፕላይስ ትሩ ነው ትሩ ኢምፕላይስ ትሩ አስ አይ ሃቭ ሜንሽንድ ቢፎር እዚህ ጋር ትሩ ነው ያልኩት ትሩ ይሆናል ትሩ ኢምፕላይስ ፎልስ እቺ ስቴትመንት ብቻ ነች ፎልስ የምትሆነው በኢምፕሊኬሽን ጊዜ ትሩ ኢምፕላይስ ፎልስ የሆነን ስቴትመንት ትሩ ነው ብላችሁት መጨረሻ ላይ ፎልስ እንደሆነ ካረጋገጣችሁ የዛ ቫልዩ ፎልስ ይሆናል ወይም ደግሞ ፌል ያደርጋል ማለት ነው ስለዚህ ፎልስ ይሆናል እዚህ ጋር ከዛ ውጪ ያለው ፎልስ ብላችሁ ትሩ የሆነ ስቴትመንት ካገኛችሁ ትሩ ፎልስ ኢምፕላይስ ፎልስን በተመሳሳይ ትሩ ይሆናል ማለት ነው ስለዚህ የአራቱን ልዩነት በደንብ ማወቅ አለባችሁ በኢምፕሊኬሽን ጊዜ ፎልስ የሚሆነው ትሩ ብላችሁ የሆነን ስቴትመንት ተነስታችሁ መጨረሻ ላይ ፎልስ ካገኛችሁ ብቻ ነው ፎልስ የሚሆነው ከዛ ውጪ ግን ትሩ ኢምፕላይስ ትሩ ትሩ ነው ፎልስ ኢምፕላይስ ትሩ ትሩ ነው ፎልስ ኢምፕላይስ ፎልስ ትሩ ነው ማለት ነው ኢምፕሊኬሽን ይሄን ይመስላል ላስትሊ በመጨረሻ የምናየው በኢምፕሊኬሽን ነው በኢምፕሊኬሽን እሺ በኢምፕሊኬሽን ሲምቦሉ ሁለት ቀስት ነው ያለው እሺ በዛም እሺ እሺ ይሄ በኢምፕሊኬሽን ደግሞ ትሩ የሚሆነው ኢፍ ፎልስ በኢምፕላይስ ፎልስ ኦር ትሩ በኢምፕላይስ ትሩ ከሆነ ብቻ ነው ይሄ ማለት በሁለቱም ሳይድ ያሉት ተመሳሳይ ከሆኑልን ብቻ ነው ትሩ ሊሆን የሚችለው ከዛ ውጪ ከሆነ ፎልስ ነው የሚሆነው ለምሳሌ ትሩ በኢምፕላይስ ፎልስ ኦር ፎልስ በኢምፕላይስ ትሩ ይሄ በዚህ በሁለቱ ሳይድ ያሉት ትሩ እና ፎልስ የተለያዩ ናቸው የተለያዩ ከሆኑልን በዚህ ጊዜ ፎልስ ይሆናል ስቴትመንታችን ማለት ነው ሁለቱ ተመሳሳይ ከሆኑ ፎልስ ፎልስ ወይም ትሩ ትሩ ከሆኑ ግን
ትሩ ይሆንልናል ማለት ነው። ይህንን በደንብ ያዙት። በኋላ ኮምፓውንድ ስቴትመንት ላይ ስንሄድ ቤዚክ ናቸው እነዚህ አምስቶቹ በደንብ ስለሚጠቅሙን ከአሁኑ በደንብ መያዝ አለባችሁ ማለት ነው። ዜርፎር በባይ ኢምፕሊኬሽን ጊዜ ትሩ የምንለው ሁለቱም ተመሳሳይ ሲሆኑ፣ ፎልስ በኢምፕላይስ ፎልስ ወይም ደግሞ ትሩ በኢምፕላይስ ትሩ ሲሆን ብቻ ነው። ከዛ ውጭ ከሆነ ፎልስ ነው የሚሆነው ማለት ነው። ይህ ማለት ትሩ በኢምፕላይስ ፎልስ ፎልስ ነው፣ ፎልስ በኢምፕላይስ ትሩ ደግሞ በተመሳሳይ ፎልስ ይሆናል ማለት ነው። ለምን እዚህ ሁለቱ የተለያዩ ናቸው። እሺ ይህንን ቤዚካሊ መያዝ አለባችሁ። በትሩ ስቴብል አንድ እንይና እንጨርሳለን። እሺ ቴብል እዚህ ጋር ፎርም አድርግና እሺ ኤ ቢ ኤ ባይ ኢምፕላይስ ቢ እሺ ኤ ባይ ኢምፕላይስ ቢ ሶሪ እዚች ጋር ቢ ነች። ኤ ባይ ኢምፕላይስ ቢ እሺ ትሩ ትሩ ፎልስ ፎልስ እናደርግ። እሺ እዚህ ጋር ትሩ ፎልስ ትሩ ፎልስ እናደርግና አሁን ትሩ ባይ ኢምፕላይስ ትሩ ሁለቱ ተመሳሳይ ናቸው። ትሩ ባይ ኢምፕላይስ ትሩ ትሩ ባይ ኢምፕላይስ ትሩ ማለት እዚህ ጋር ሁለቱ ተመሳሳይ ከሆኑ ትሩ ነው የሚሆነው፣ ሁለቱ የተለያዩ ከሆኑ ደግሞ ፎልስ ነው የሚሆነው። ዜርፎር ትሩ ባይ ኢምፕላይስ ሁለቱም ትሩ ናቸው፣ ትሩ ይሆናል ማለት ነው። ትሩ ባይ ኢምፕላይስ ፎልስ እዚህ ጋር ትሩ ባይ ኢምፕላይስ ፎልስ ትሩ ባይ ኢምፕላይስ ፎልስ ማለት አንዱ ትሩ አንዱ ፎልስ ነው፣ የተለያዩ ናቸው። ዜርፎር ትሩዝ ቫልዩአችን ፎልስ ይሆናል ማለት ነው። ፎልስ ባይ ኢምፕላይስ ትሩ ፎልስ ባይ ኢምፕላይስ ፎልስ ባይ ኢምፕላይስ ትሩ በተመሳሳይ እዚህ ጋር በኢምፕሊኬሽን ጊዜ ሁለቱ የተለያዩ ከሆኑ ፎልስ ነው የሚሆነው ብያቸዋለሁ፣ ፎልስ ይሆናል ማለት ነው። ፎልስ ባይ ኢምፕላይስ ፎልስ ፎልስ ባይ ኢምፕላይስ ፎልስ ፎልስ ባይ ኢምፕላይስ ፎልስ ማለት በተመሳሳይ ጊዜ አሁን ቅድም እንደቀለ እንደጠቀስኩላችሁ ሁለቱም ተመሳሳይ ናቸው ፎልስ እና ፎልስ ስለሆኑ ትሩዝ ቫልዩአችን ትሩ ይሆናል ማለት ነው። ዜርፎር ሁለት ትሩ ሁለት ፎልስ አገኘን በዚህ ትሩዝ ቫልዩ ማለት ነው። ስለዚህ እነዚህ በጣም ቤዚክ ናቸው። አምስቱን መጻፋችሁ ላይም አሉ፣ አንብቧቸው፣ ኤክሰርሳይዞችን ተለማመዱ። ያስቸገራችሁ ነገር ካለ ኮሜንት ቦክስ ጋር ማስቀመጥ ትችላላችሁ። ጥያቄ፣ አስተያየት፣ ኮሜንት ካላችሁ በተመሳይ በኮሜንት ቦክስ እንድታስቀምጡልኝ እጠይቃችኋለሁ። ስለተከታተላችሁ እኛ አመሰግናለሁ። በርቱልኝ፣ ጠንክሩልኝ። እስከ መጨረሻው ተደጋግፈን ተጋግዘን እንቀጥላለን። እኔ እዚህ የመጣሁት ለማስተማር ወይም ደግሞ ከእናንተ የተሻልኩኝ አይደለም፣ ጀስት ያወቅኩትን ለማሳወቅ ያክል ነው። እናንተም የምታውቁትን ነገር ሁሉ በኮሜንት ቦክስ ሼር አድርጉልኝ እና እየተጋገዝን እንቀጥላለን ማለት ነው። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። ቻናሌን ላይክ፣ ሰብስክራይብ እና ሼር በማድረግ ተባበሩኝ። በተመሳይ ለትብብርም ብቻ ሳይሆን ጓደኞቻችሁ አሁን ይህ ለእናንተ ቀላል ኮርስ ሊሆን ይችላል፣ ነገር ግን አሁን ማቴማቲክስን በጣም የሚፈሩት ልጆች አሉ። ለእነዛ ልጆች ሸር በማድረግ በጣም በቀላሉ እንዲገባቸው ማድረግ ትችላላችሁ ማለት ነው። ስለዚህ በቻላችሁት መጠን ቪዲዮዎችን ሸር ለማድረግ ሞክሩ። እስካሁን ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩልኝ።